ጌታ መልካም ነው። ልትጅ ነው? ናይ አንደስት ናይ እኔ መለ ግን አንተ በል ብላት ነው እንዴ እንዴ ምትራው ነው ራስዎ ናት። አይ በቃ ስለመሸ ታክሲም ስለሚያስቸግር እንመጣለን ብለናት ነበር ባለቤቴና ልጄ። ከዛም በኋላ በቃ ሳናገኘው አንሄድም ብዬ ነው። ከዛው ነው የመጨረሻ ነው ተነስተን በቃ ቻው በዩና እንሂድ ይያልኳት ነው። አንተም ብላ ነው የመጣችሁ? ለምን ትወዳለች? በጣም ትወደኝ እንዴ? ነሽ ነው? ሰላም በይ እስቲ። ሰላም በይ። ሰላም በይ። ትወጂኛለሽ? ትወጂኛለሽ? በጣም ትወጂ? በ11 ዓመቷ ትንቢት ትናገራለች። አሜን። ቃል ታስተምራለች። አሜን። ትዘምራለች። አሜን። በሀገር ደረጃ ለትልቅ ልጅ ትሾማለች። አሜን። ክፋት አገኛትም። አሜን። እኔ አሳድጋታለሁ። አሜን። ደግሞ የአንተ ጉዳይ ብዙ ያውል አንተ በህይወት እያለ የሰው ጉዳይ በደም ታያለ። አሜን። መልካም አደርጋለሁ አለ ጌታ። አሜን። በዓለም ጥግ ይገልጣታለሁ አለ። አሜን። በጸሎት በጸሎት ማነ ስሟ? ማነ ስሟ? ስሟ ነው። በጸሎት በጸሎት ነይ እስቲ ነይ እስቲ ይሄ ነው የኔ ጌታ ይሄ አምላኬ ይሄ ነው ደግ ቸር ያልኩት እግዚአብሔር ወደድኩት ይሄ ነው የኔ ጌታ ይሄ አምላኬ ይሄ ነው ደግ ቸር ያልኩት እግዚአብሔር ወደድኩት እግዚአብሔር የረዳኛ ትክክል እውነት እግዚአብሔር የረዳኛ ትክክል እውነተኛ እውነት ሰው ፊትን አይቶ ሲመ ጌታችን የልብ ሁሉንም እንደ ስራው አይቶ ነው የሚገብ በፍርዱ አይጸጸት ለካ እንዲህ ነበራይ አስተዋይ ጥበበኛ እልልታ ጭብጨባ ወድሃለው ብዬ ላንተ ብዘምር ማነው ሚከራከር ማነው ሚለው ቀረ ማነው ሚለው ቀረ ማነው ሚለው ቀረ ይወር የጌታዬ ዘር እግዚአብሔር በዚህ ማታ ቀድሞዋል። እግዚአብሔር በዚህ ማታ ቀድሞዋል። እግዚአብሔር በዚህ ማታ ቀድሞዋል። እስቲ ከዚህ በኋላ ኪሳራ አይሆንብኝ በዚህ ከዚህ በኋላ ኪሳራ አይሆንብኝ ኪሳራ አይሆንብኝ። ልብሽ በጣም ወርቆ ነው ማየው። አዎ። የምትሰማሽ ደስታ የለሽም? እውነት ነው። የሚገርመው ወደ ቢኖር ማለት ነው የሄደው ምርኮ ሁሉ ይመለሳል። አሜን። ፈጽሞ ተደርጎ በማይታወቀው ልጅ ድጋሚ ይመለሳል። አሜን። ያዥ እዚህ እጄን። እጄ ባንቺ ላይ አለ አይደለም? እንደዚህ የኔ እጅ ያዥ እጄን እጄን ያዥ እስቲ እጄን ይዘሽ አይደለም? ልክ እንደዚህ ነገሮች ሁሉ ትይዣለሽ እንጂ አያመልጥሽ ማለት። አሜን። አይጠፋም፣ ይመጣል፣ ታገኛለሽ። አሜን። ውረሽ